ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የምርጥ እይታ ቤተሰቦች? ዛሬ እንደተለመደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ። ዛሬ ማሳያችሁን ሁላችሁም እንደምትወዱት እርግጠኛ ነኝ። ይህንን ቪዲዮ ላይክ በማድረግ እንጀምራለን። በምስሉ ላይ እንደተመለከታችሁት ብዙ ሰው ሳያውቅ ጉድ እየሆነ ነው። ብዙ ሰው ኢሜል አካውንቱ እየተሰረቀ ነው፣ ዩቱብ ቻናሉ እየተሰረቀበት ነው። ይህንን ዛሬ እንዴት እንደሚሰረቅበት፣ ምን አይነት ስህተት እየተሳሳተ፣ ምን አይነት ነገር እየተሸወደ እንደሚሰረቅ አንዱን ዛሬ ያሳያችኋለሁ። ብዙ ሀከሮች ሀክ ለማድረግ የሚጠቀሙበት ዋናው ነገር ነው ይሄኛው። ይህን ተጠቅመው ነው ብዙ ቻናሎችን ብዙ ኢሜሎችን ሀክ የሚያደርጉት ማለት ነው። ስለዚህ እንዴት አድርጋችሁ መከላከል እንደምትችሉና እንዴት አድርገው እነሱም ሀክ ሊያደርጓችሁ እንደሚችሉ አሳያችኋለሁ። ከዚህ በፊት የሰራሁት አንድ ቪዲዮ አለ፣ ኢሜይል አካውንታችሁን እንዴት አድርጋችሁ ፕሮቴክት ማድረግ እንደምትችሉ የሰራሁት እጅግ ጠቃሚ ቪዲዮ አለ። የእሱን ሊንኩን ዲስክሪፕሽን ላይ እና የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። ከዚያ ላይ ወስዳችሁ ተመልከቱ፣ ኢሜይል አካውንታችሁን ፕሮቴክት አድርጉ። የተለያዩ ኢሜሎች ወደ ኢሜይላችሁ ይገቡላችኋል። እነዚህ የሚላክላችሁን ኢሜሎች ቼክ ማድረግ መቻል አለባችሁ ማለት ነው። ቀጥታ የምትመልሱ ከሆነ ወይንም የሆነ ነገር የምታደርጉ ከሆነ ችግር ውስጥ ትገባላችሁ ማለት ነው። በቀላሉ ሀክ ትደረጋላችሁ ማለት ነው። ዛሬ የማሳያችሁ ብዙ ሀከሮች እንደነገርኳችሁ ሀክ የሚያደርጉበት ትልቁ መንገድና ዋናው መንገድ ነው። ለምሳሌ የኔ ኢሜይል ላይ እንደምትመለከቱት እንደዚህ አይነት ኢሜይል ደርሶኛል። ይህ ኢሜይል ከሀከሮች ይላክ አይላክ ማውቀው ነገር የለም። እዚህ ላይ እንደምትመለከቱት የተለያዩ ነገሮች አሉ። ለምሳሌ እዚህ ላይ አጓጊ የሆነ ነገር ነው አብዛኛውን ጊዜ የሚልኩላችሁ። በቀጥታ እናንተ ለእኔ ይጠቅመኛል ያስፈልገኛል ብላችሁ የሆነ አክሽን እንድትወስዱ ማለት ነው። አሁን ለምሳሌ እዚህ ላይ ኮንግራጁሌሽን ዩ ዊ ሪገን ቼክ ኢንቱ ዚስ ምናም ብሎ እንደዚህ አይነት አጓጊ የሆነ ኢሜይል ገብቶልኛል ማለት ነው። ይህ ኢሜይል ምንም ሳላውቀው ለምሳሌ እዚህ ላይ ክሊክ ሂር የምትላለች ይህን ለመጠቀም ይህን ለማግኘት ክሊክ ሂር የምትላለች። ስለዚህ እኔ ዝም ብዬ ክሊክ ሂር የምትለዋን አንዴ እንኳ ክሊክ ባደርጋት ቀጥታ ኢሜይል አካውንቴ፣ ፐርሰናል ኢንፎርሜሽን፣ አጠቃላይ ፓስወርዴን አጣለሁኝ ማለት ነው። ስለዚህ በቀጥታ ሀክ እደረጋለሁ ማለት ነው። ስለዚህ እጅግ በጣም መጠንቀቅ ያለባችሁ ነገር ነው ማለት ነው። ስለዚህ ማንኛውም የሚደርሳችሁን ኢሜይል ቼክ ማድረግ መቻል አለባችሁ ማለት ነው። እንዴት ቼክ እናድርገው? በጣም ቀላል ነው። ለምሳሌ ይሄኛው የገባልኝ ኢሜይል ላይ እንደምትመለከቱት እዚች ላይ የተሰረዘች የቁልፍ ምልክት አለች ማለት ነው። ስለዚህ እንደዚች አይነት ምልክት ከኢሜይሉ ስር ስታገኙ ይህ ኢሜይል ጤነኛ ኢሜይል አይደለም፣ ወይንም እናንተን ሀክ ለማድረግ ሆን ተብሎ የተላከ ኢሜይል ነው ማለት ነው። ስለዚህ እጅግ መጠንቀቅ አለባችሁ ማለት ነው። ይህን በማየት መጠንቀቅ ትችላላችሁ ማለት ነው። ከዚህ በኋላ ይህ ኢሜይል ከገባላችሁ በኋላ ምንድን ነው የምናደርገው የሚለው ደግሞ ላሳያችሁ። እዚች ሶስት ሰረዛለች፣ እሷን አንዴ ክሊክ ታደረጓትና እዚች ላይ ሪፖርት ስፓም የምትላለች እሷን አንዴ ክሊክ ታደረጓት አላችሁ። ክሊክ ስታደረጉት እንደምትመለከቱት ኢሜይሉን ሪፖርት አድርጋችኋል። ስለዚህ እንደዚህ አይነት ኢሜይል ከዚህኛው ቦታ ላይ ዳግመኛ ወደ እናንተ እንዳይመጣ ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ኢሜይል አሁንም እንደዚህ ገብቶልኛል። ይሄኛውንም እንደምትመለከቱት የተሰረዘች የቁልፍ ምልክት አለች። ይሄኛውም ሀክ ለማድረግ ስለተላከልኝ አሁን ሶስት ሰርዟን ነክቼ ሪፖርት ስፓም ምትሏን ነክቼ ሪፖርት አድርጋለሁ ማለት ነው። ለምሳሌ ዝም ብሎ ማንኛውም ኢሜይል ትክክለኛ ኢሜይል ከሆነ እንደምትመለከቱት ምንም አይነት የቁልፍ ምልክት የተሰረዘ የቁልፍ ምልክት ነገር አታገኙም ማለት ነው። ስለዚህ ዋናው መለያችሁ የተሰረዘችዋ የቁልፍ ምልክት ናት ማለት ነው። እሷን በማየት ቀጥታ ሪፖርት ስፓም ማድረግ ትችላላችሁ ማለት ነው። ከዚያ በኋላ ይሄኛው ኢሜይል ዳግመኛ ወደ እናንተ እንዳይመጣ ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ላይ ስፓም ላይ ገብታችሁ ቼክ ስታደርጉ እኔ እስካሁን ስፓም ሆኖ አግኝቻቸው ብሎክ ያደርኳቸው እንደምትመለከቱት ከ56 በላይ ኢሜይሎች ደርሰውኛል ማለት ነው። እንዲህ በጣም አስቸጋሪ ነው ማለት ነው። ስለዚህ ይሄኛው ነገር እጅግ በጣም መጠንቀቅ ያስፈልጋል። ዝም ብላችሁ እንዳገኛችሁ ቼክ የምትሉ ከሆነ ወይንም የጠየቋችሁ ነገር የምታደርጉ ከሆነ ችግር ውስጥ ትገባላችሁ ማለት ነው። ስለዚህ እንደዚህ ያደረጋችሁ ክሊር ማድረግ ትችላላችሁ። እኔ እነዚህን ሪፖርት ስፓም ካደረግኳቸው በኋላ ምንም አይነት ኢሜይል ወደ እኔ ድጋሚ አልገባልኝም ማለት ነው። ስለዚህ ብሎክ ይደረግላችኋል። እንደዚህ አድርጋችሁ ብሎክ እያደረጋችሁ መጠንቀቅ ትችላላችሁ ማለት ነው። እጅግ ጠቃሚ ቪዲዮ ነው ብዬ ዛሬ ስላሰብኩኝ ብዙ ሰው ቻናሉን ኢሜይሉን እየተሰረቀ ስለሆነ ይህን ቪዲዮ ሰራሁላችሁ። ሁለተኛው ቪዲዮም እጅግ ጠቃሚ ነው። ያኛውን ቪዲዮ ቼክ አድርጉ። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ድረስ ሰላም።